በመድረኩ ላይ ተገኝተው የመክፈቻ ንግግር ያደረጉት የክልሉ ፋይናንስና ኢኮኖሚ ልማት ቢሮ ኃላፊ ወይዘሮ ወሰነች ቶማስ እንደገለጹት ቢሮው ውስን የሆነውን የመንግስትና የህዝብ ሀብት በቁጥጥርና ቁጠባ ተግባራዊ በማድረግ ለታለመለት ዓላማ መዋል እንዲችል ከፍተኛ ጥረት እየተደረገ ነው ብለዋል። የፋይናንስ ጉድለትና የወጪ መጠንን በመቀነስ አሰራሩ የዘመነ እንዲሆን ትኩረት ሰጥቶ እየሰራ መሆኑን የገለጹት የቢሮ ኃላፊዋ ፍትሐዊ የበጀት ክፍፍልና ወጪ ቆጣቢ አሰራሮችን በመዘርጋት የበጀት አሰራሩና የመረጃ ተደራሽነቱን ቀልጣ ፋንዲዮን እየተደረገ መሆኑን አክለዋል። ክልሉን የመንግስት ፋይናንስ ስርዓትን ከማዘመን ከመጣናከር አፈጻጸሙንም እንዲህ የተሻለ አድርጎ ከመስመዝገብ አንጻር መሰራት አለባቸው ተተዋል ጉዳዮች ላይ ትክክለት አድርገን እየሰራን ያለ ነው። ከዚህ አንጻር ለምሳሌ የመንግስት ፋይናንስ ስርዓቱን ለማጠናከር ከፌደራል ድጎማ መናገኛትን ሀብት እንዲሁም ደግሞ ከገቢ የምንሰበስበውንም ጨምረን ለዋና ዋና ተግባሮችና እንደዚሁም ደግሞ በተለይ ለሰብአዊ አገልግሎት የሚሆኑ ክፍያዎች ላይ እንዲሁሉ በፋይናንስ ስርዓት መረጃ ውስጥ እንዲገባ አይቤክስ ሲስተምን በመዘርጋት ጠንካራ ክትትል እየተደረገ መሆኑ እንደ ትልቅ ስኬት ያየነው ክልሉ በርካታ የዳ ጫናዎችን ተቋቁሞ የልማትና ኢኮኖሚ እንቅስቃሴዎችን ሲከውን መቆየቱን የተናገሩት ወይዘሮ ወሰነች ከዚህ ቀደም ከነበረው 4 ቢሊዮን ብር በላይ ዳ በትጋትና በቅንጅት በመሰራቱ እየቀነሰ መምጣቱን ተናግረዋል። ነባሩ ክልል በተለያየ መልክ የተሰጡ የጥረ ገንዘብ ብድሮች አሉ። እንዲሁም ደግሞ የጥሮታ ተከማሽቶ የነበረ እዳ አለ። እንዲሁም ደግሞ የጥረ ገንዘብ ብድር አለ። እንዲሁም ደግሞ የማደበሪያ እዳዎች አሉ። እነዚህ እዳዎች ጫና ፈጥሮብናል። እንደ ክልል ስራ ከተጀመረ ጀምሮ እስካሁንም ድረስ ጫና ፈጥሮብናል። እነዚህ እዳዎችን ለመቀነስ በርካታ መፍትሄዎች ተፈልጓል። ከዚህ አንጻር እዳዎችን ለመቀነስ ይችላል። አሁን በዚህ በጀት አመት የተሻገረ 800 ሚሊዮን ብቻ ነው። ስለዚህ ይሄንንም ደግሞ በወሳኝ መልኩ ለመቀነስ ቀጣይ ስራዎች እንሰራለን። በአፈጻጸሙ ላይ ለሚከሰቱ ችግሮች ጉባኤው የጋራ መፍትሄ በማስቀመጥ ችግር ፈቺና የዘመነ የፋይናንስ ስርዓት እንዲፈጠር ሁሉም የፋይናንስ ተቋማትና ባለድርሻ አካላት የድርሻቸውን እንዲወጡ የቢሮ ኃላፊዋ ወይዘሮ ወሰነች ቶማስ ጥሪ አቅርበዋል። የፋይናንስ ስርዓቱንም ለመምራት የሁሉም ድርሻ ወሳኝ በመሆኑ በየደረጃ ያሉ አመራር አካላትም በየደረጃ ያሉ አስተዳደር አካላትም በየደረጃ ያሉ ህብረተሰብም በዚህ ድርሻ ላይ ተሳትፎና በዚህ ደረጃ የሚጠበቅባቸውን ሚና እንዲወጡ የሚለውን ለማስተላለፍ ነው። የቢሮው የ2016 በጀት አመት የ6 ወራት የፋይናንስ እቅድ አፈጻጸም ሪፖርት በቢሮው ምክትል ኃላፊ አቶ ሰለሞን በቀለ ቀርቦ ውይይት ተደርጎበታል። በሪፖርቱ ላይ የተዘረዘሩ ጉዳዮችን በማረም የውስጥ አሰራሮችንም ማጠናከር ይገባል ያሉት አቶ ሰለሞን ለዚህም በየደረጃው ያሉ አካላት ሚናቸውን ሊወጡ ይገባል ብለዋል። ሪፖርቱ ግልጽና አስተማሪ ከመሆኑን ባሻገር በዝርዝር መቅረቡ ደግሞ በርካታ የዘነጋናቸው ጉዳዮችን ማስታወስ እንድንችል የሚረዳን ነው ያሉት አስተያየት ሰጪዎች በአሰራር ሂደቱ የሚታዩ አስቸጋሪ ጉዳዮችን በጋራ ተቀናይቶ ለመከወን ምቹ እድል ይፈጥራልን ብለዋል። በተለይ ከዕዳ አመላለስ አፈጻጸም ጋር ተያይዞ የሚነሱ ጉዳዮች ላይ በተገቢው ሊሰራ ይገባል በማለት አስተያየታቸውን ሰጥተዋል። በአፈጻጸም መድረኩ ላይ የክልሉ የዞን የወረዳና የከተማ አስተዳደር ፋይናንስ ኃላፊዎችና የሚመለከታቸው አካላት እየተሳተፉ ናቸው።